የእግዚአብሔር ሰላም ለእናንተ ይሁን። የጌታ ወገኖች እንዴት ናችሁ? ሰላም ናችሁ? ዛሬ የምናየው የእግዚአብሔር ቃል የተቆረጠ ግንድ እንኳን ተስፋ አለው የሚል ነው። መነሻችን የሚሆነው ኢዮብ 14ኛው ምዕራፍ ከቁጥር 7 ያለ ነው። አያችሁ፣ እዛ ላይ ሁለት ነገር ተነግረዋል። ከግንድ የተቀረጠው ከመሰረቱ የተቆረጠው ግንድ እንኳን ተስፋ አለው፣ ከኋላ የመጨረሻ ትንሽ የቀረ ውሃ ስላለ በዛው እንዲጨበጭብ ተስፋ አለው ይላል። እንዴት እናንተ ይላል። ዛሬ አንድ ነገር የምስራች አለኝ በጌታ በኢየሱስ ክርስቶስ ስም። እናንተ ተስፋ አላችሁ፣ እናንተ ተስፋ አላችሁ። እኔና እናንተ ተስፋ ያለን ምክንያት ሶርሱ ወይ ደግሞ ምንጩ ወይም ደግሞ እኛን የተያያዝንበት ግንድ የማይነጥፍ የማይጨረስ ፍጹም የማይጠወል ግንድ እስከሆነ ድረስ ብንደክምም ተስፋ ብንቆርጥም ብንጨነቅም ተስፋ አለን፣ ተስፋ አለን። ተስፋ የሌለው ሰው የለም። ዛሬ አንድ የምስራች ልነግራችሁ። በየትኛውም የህይወት ክልል ትሆኑ ይችላላችሁ፣ በትዳር ዓለም፣ በኢኮኖሚ ዓለም፣ በትምህርት ዓለም፣ በስራ ዓለም፣ በልጆች በአገልግሎት ሊሆን ይችላል። ተስፋ የቆረጣችሁ እጅ ለመስጠት ትንሽ የተንገዳገዳችሁ ሰዎች ዛሬ ነግራቸዋለሁ፣ የተቆረጠ ግንድም ሳይቀር ተስፋ አለበት አለ እግዚአብሔር። በቃ መጽሐፍ ሲናገር የእስራኤል ልጆች እግዚአብሔር ማይሰማው ድምፅ ተናገሩ እና ሕዝቅኤል እባክህ ስማልኝ አሉ። ምን ነው ጆሮህን እስኪ ስማቸው፣ እኛ ተስፋ የለንም አጥንቶቻችን ምን ደርቀዋል እያሉ ናቸው። እባክህ እንደዚህ እንዳይሉ ንገርልኝ፣ ተስፋ እንዳላቸው ንገርልኝ አለ። አያችሁ ኤርምያስ 29 ቁጥር 11 የእግዚአብሔር ቃል ምን ልመስላችሁ? እኔ ነው ማስብላችሁ፣ እኔ ነው ምፈጽምላችሁ፣ ከእኔ ዘንድ ተስፋ አላችሁ። መጽሐፍ ሲናገር ሮሜ 14 ቁጥር 4 ጀምሮ ስታዩት መጽሐፍ ስለ እግዚአብሔር ሲናገር የተስፋ አምላክ የተስፋ አባት ይለዋል። ዋዲ ምን የተስፋ አባት? አባት ማለት ምንጭ ማለት ነው። ለምሳሌ ወንጌል ዮሐንስ 8:44 ዲያብሎስ የውሸት አባት ማለት የውሸት መስራች፣ ውሸት የሚባል ካምፓኒ መስራች እሱ ነው። እግዚአብሔር የተስፋ አባት ሲባል ደግሞ ተስፋ የሚባል መስራቹና ጀማሪው እግዚአብሔር ነው። ዓለም ተስፋ አትሰጥም ታስቆርጣለች እንጂ፣ ሰይጣን ተስፋ አይሰጥም ያስቆርጣል እንጂ። ሰዎች ተስፋ ይሰጣሉ አይሰጡም ያስቆርጣል፣ ከሰጡም አያደርጉም፣ ቢያደርጉም ይመኩበታል። እግዚአብሔር ግን የሰጠውን ተስፋ እሱ ሊያደርገው ይመጣል። ዛሬ አልነግራችሁ ልትሰሙ ትችላላችሁ፣ ላትሰሙ ትላላችሁ። መንፈሳችሁ ደብዛ አእምራችሁ ጨልሞ ሊሆን ይችላል። ተስፋ የሌለው እዚህ ቦታ ግን የለም። በእውነት በምድር ላይ ሰው ያለ ምግብ ለተወሰነ ቀናት ሊኖር ይችላል። ያለ ውሃ መንቀሳቀስ ይችል የሆነ ለሶስት አራት ቀን ያለ ምግብ ግን ያለ ተስፋ ግን ሚኒስ ደቃይቅ ሊኖር አይችልም። ለዚህ ነው በዓለማችን ከ100% ተስፋ ሙላት ወደ 90 ወደ 70 እየቀነሱ ሲሞት ሰዎች ወደ ዜሮ ወደ ኔጌቲቭ ከመጣ ተስፋው የመጨረሻ ይታነቃል ወይ ራስን ይገድላል። ተስፋ ነው ሰው የሚያኖረው። ስለዚህ ነው ሮሜ መጽሐፍ ቅዱስ ሲናገር ሮሜ 12:12 በተስፋ ደስ ይበላችሁ ይላል። የሆነ ሰው ተስፋ ሰጣችሁ እንኳን ደስ ይላችኋል። እግዚአብሔር ከ7000 እስከ 8000 ተስፋ ስለ እናንተ በክርስቶስ ይሰጠዋል። ያ ተስፋ ሁለተኛ ቆሮንቶስ 1:20-21 በክርስቶስ ተፈጽሟል፣ ደስ ይበላችሁ መጽሐፍ ይናገር። ቆሎሴ 1:27 የተስፋችሁ ምስጢር የክብራችሁ ተስፋ እሱ ክርስቶስ ነው ይላል። ይኸው በልባችሁ አለ። ከአብ የሚመጣ ተስፋ ወይም ከወልድ ከመንፈስ ቅዱስ ከነቢያቶች እና ከአገልጋዮች የሚፈስ ሳይሆን በውስጣችሁ አለ ተስፋ። ደስ ይበላችሁ፣ ሁለት ተስፋ አላችሁ። በምድር ላይ ሳክሰስ እንደምታደርጉ እንደሚጠብቃችሁ ተስፋ አላችሁ። መጨረሻ መንጠቅ የሚባል ንጥቀት የቤተክርስቲያን መሄድ ደግሞ ተስፋ አላችሁ። እናንተ የተባረካችሁ ናችሁ። ከኔ ጋር በሉ በጌታ በኢየሱስ ተስፋ አለኝ፣ ከንቱ ሰው አይደለም። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።